አሸባሪውና ወራሪው የትግራይ ኃይል የአማራና የኢትዮጵያ ጠላት በመሆኑ ሁሉም ኢትዮጵያዊ ይህንን ጠላት በጋራ ማጥፋት አለበት ሲሉ አቶ ዮሐንስ ቧያለው ተናገሩ። የአማራ ክልል ህልውና ማስተባበሪያ ህዝብ ንቅናቄ የኮሚቴ አስተባባሪው አቶ ዮሐንስ ከአማራ ዩኒቨርሲቲ ማህበረሰብ ጋር ባደረጉት ውይይት የመጨረሻውን ከጠላት ጋር የሚደረግ ጦርነት በድል ማሸነፍ አለብን ብለዋል። ሁሉም አማራ በጦርነቱ ሚና ተሰጥቶት እንደሚሰራም ነው የተናገሩት። አቢባ ለሜ ዝርዝር አለው። የአማራ ክልል ዩኒቨርሲቲዎች ማህበረሰብ አባላት ወራሪው የትነግ ኃይል ለመመከት በሚችሉባቸው ጉዳዮች ላይ ባደረጉት ምክክር ጠላት በድክመታችን አሸናፊ ሆኖ ተስተውሏል ብለዋል። አማራ በልዩነት የተደረገበትን ወረራ በአግባቡ መረዳትና መምራት፣ ህዝቡን በማንቃትና በማደራጀት ማዝመት ከቻለ ትንቅ በአጭር ጊዜ ታሪክ ይሆናል ብለዋል። ተሳታፊዎቹ ትርክት የመፍጠር እንደገና ደግሞ የመስበር ዲባንክ የማድረግ ነገር ላይ እየሰራን አይደለም። ብዙዎቻችን ሚዲያ ላይ ወጥተን እንኳን አንናገርም፣ እንሽኮረመማለን። ከዚህ መውጣት አለብን። የእንቅስቃሴ ስልታችን ሃውስ ቱ ሃውስ የተለያየ ሲስተም ዲዛይን አድርገን ማይክሮ ለምሳሌ ሚኒ ሚዲያ ሊሆን ይችላል፣ ሞርታር፣ ሜጋ በየወረዳ ኮሚኒኬሽኖችን በሙሉ ተጠቅመን ማህበረሰባችን ማንቃት ከቻል ምንም ጥያቄ የለውም፣ እናሸንፋለን። በኢድና በሱፐር ኢጎ ወይም ደግሞ ባድርግና ባታድርግ ማለት ሰው ራሱን አስማምቶ የሚኖርበት ጊዜው አሁን አይደለም። ነገር ግን ከቁጭት የምንወጣበት ለሁላችንም ከአስተሳሰባችን ወጠን ትክክለኛው መንገድ የምንከተልበት ጊዜው አሁን ነው መሆን ያለበት። ተልእኮ የምንሰጣቸውን አካላት ምንጊዜም ክትትል ማድረግና ቼክ ማድረግ ያስፈልጋል። አሁን በጣም ማስ ነው ሞቢላይዝ እየተደረገ ያለው። በየግንባሩ በየፍሮንቱ ብዙ ህዝብ እየተነቃነቀ ነው። ያሉበት ሁኔታ ምን ይመስላል የሚለውን መከታተል ያስፈልጋል። የአማራ ህዝብ ካለፉት ጦርነቶች ትምህርት ወስዶ ራሱን እንደገና አድሶ ጦርነቱን በሙሉ አቁም ማሸነፍ አለበት ብሏል። የዩኒቨርሲቲ መምህራን ማን በህዝቡ ዘንድ ቅቡልነት አለው? አቶ ዮሐንስ በደንብ ያውቁታል። ማን አለው? ማን በህዝቡ ዘንድ የተጠላ ነው? ኦፍኮርስ በውስጥ በፖለቲካዊ ሊደርሺፕ ወይም በዚያ አመራሮች ላይ ጠንካራው ምናምን ሊሆን፣ ህዝብ ፊት ግን ቢቀርብ ማንን ሞቢላይዝ ማድረግ ይችላል? ማን ለዚህ አማራ ህዝብ ህልውናውን አሳልፎ መስጠት ይችላል? የሚባሉ ሰዎችን መርጣችሁ ይህን ህዝብ አነቃንቁት። ህዝባችሁ አያሳፍራችሁም፣ እኛም አናሳፍራችሁም። መዘናጋት የጠላትን ኃይልና የጥፋት መጠን አሳንሶ መመልከት ዋጋ አስከፍሎናል ያሉት የአማራ ክልል የህልውና ዘመቻ ማስተባበሪያ የህዝብ ንቅናቄ ኮሚቴ አስተባባሪ አቶ ዮሐንስ ቧያለው ናቸው። የጠላትን ሴራ በመርዳት በኩል ከመምህራን የበለጠ የለም ያሉት አቶ ዮሐንስ ይህ ጦርነት የመጨረሻና ጠላትን ታሪክ የምናደርግበት ነው ብሏል። ጠላት ኢትዮጵያን ይጠላል። ይሆና ትጠራል። ኢትዮጵያን በጣም ይጠላል። ከፋሽስቱ ጣሊያን በላይ በተግባር የተረጋገጠው ይሄ ነው። በዚህ ግን አያቆም። ከሁሉም ኢትዮጵያውያን በላይ ደግሞ ማንን ይጠላል? አማራን ይጠላል። ይህን በግልጽ ደምድመን ሄዳለን። መላው ኢትዮጵያውያን ኢትዮጵያን ስለሚጠላ መታገል አለባቸው። ትክክለኛ አስተሳሰቡ አማራ ደግሞ በተለየ መልኩ ስለሚጠላ ከሁሉም በላይ ድርብ ኃላፊነት ወስዶ መነሳት አለበት። የዩኒቨርሲቲ ምሁራን መስዋዕትነት ከፍለው ለበለጠ አሸናፊነት መዘጋጀት አለባቸው። እስካሁን ጠላት በዘረጋው መረብ ውስጥ ነበርን፣ ካሁን በኋላ ግን የራሳችንን መረብ መስራት አለብን ብሏል አቶ ዮሐንስ። የመጨረሻ ተብሎ በተጀመረው የህልውና ማስከበር ዘመቻ አቶ ዮሐንስ ህዝባዊ ማዕበል መፍጠር፣ ልዩ ኃይልና መከላከያን መቀላቀል፣ ተፈናቃዮችን ማዝመት፣ የደጀን ህዝብን ማንቃትና አማራ ትግሉን በቀዳሚነት መምራት ትኩረት ተሰጥቶ የሚሰራባቸው ሀሳቦች ናቸው ብሏል አቶ ዮሐንስ። ህዝባዊ ማዕበል መቀስቀስ አለብን። ይህ ህዝባዊ ማዕበል የራሱ ኦፕሬሽን ፕላን አለው። የተደራጀ የታቀደ ስልት እና ስትራቴጂ ያለው ይሆናል። ግን ለዚህ እድሜው የፈቀደ ሁሉ ተዘጋጅቶ በጠላት ላይ እንዲነሳ ማድረግ አንዱ ተልኳችን ነው። ከነገ ጀምሮ የምንሰራው